Mangist Partis Hachalu Hundesa Gdiya Menajo Abugoya Sarachon Politikenyo Yifta Mangist Partis Hachalu Hundesa Gdiya Menajo Abugoya Sarachon Politikenyo Yifta Mangist Partis Hachalu Hundesa Gdiya Menajo Abugoya Sarachon Politikenyo Yifta Humanity before ethnicity. Humanity before ethnicity. Humanity before ethnicity. Humanity before ethnicity. Amasakinali. Engedi wandimachin Hailu la Ethiopia Prime Minister Dr. Abiy Ahmed community is from Dr. Abiy Ahmed Zambia Chamari Talanda Lundumoshitana Sutena Parao Dr. Abiy $1 they blow it a year on the Zoom the Moapay on Pamino Zerala, at least latest on information which in our Namaskar. Masakinalo statki debna mishachu dazi ingri bagarachin lai betfettero sekaki huneta in yeshama murat srat lemekatatel selemettachu በኢትዮጵያ ኮሚኒቲ ስም አመሰግናለሁ ወዳለሁ ሰዓቱ የደስ ለሆነ ብዙዎቹ ነገሮች ስለተባሉ መደጋገም እንዳይሆን ችግሩ ኢትዮጵያ ውስጥ ለተከሰተ ኮሚኒቲያችን ቦርድ ተሰብስቦ ምን ማድረግ አለብን ብሎ ሲነጋገር ሁለት ነገሮችን ለማከናወን ነበር የወሰነው አንደኛው ዛሬ የምታዩት ቪጂል ፕሮግራም ማዘጋጀት ሁለተኛው ደግሞ እንደምታውቁት በካናዳ በአሜሪካ አውስትራሊያ አውሮፓ አካባቢ የሚኖሩ በተለያዩ ሚዲያዎች አንደኛው ሚዲያ ተጠዋል OMN የሚባለው ሚዲያ በትግራይ ሚዲያ ሃውስ አዋጅን የሚሉ ሰዎች ለዚህ የዘር ፍጅት ዋና አስተዋጽኦ ያደረጉ ስለሆነ ይሄን ችግር ከስሩ መቅረፍ መፈልግ ከሆነ እነዚህን ሰዎች ለህግ ማቅረብ አለብን ስለዚህ ኮሚኒቲያችን ምን ማድረግ አለበት ብለን ስንነጋገር ኮሚኒቲ ብቻ ሳይሆን በተቻለ መጠን ከሌሎች ኮሚኒቲዎች ጋር ተባብሮ እነዚህን ሰዎች ለህግ ማቅረብ አለብን ብለን አንድ ሳብ ኮሚቴ አዘጋጅተን ያሳብ ኮሚቴ ከተለያዩ ካሊገሪ ቫንኮቨር ካናዳ ካሉና አጠቃላይ ሰሜን አሜሪካ ካሉ ኮሚቴዎች ጋር በመነጋገር የሚገባው ለወሮች ተቀጥሮ እነማን እንደሆኑ በትክክል ታውቀው ለህግ እንዲቀርቡ ለማድረግ ጥረት እየተደረገ ነው በዚህ መንገድ በቀጣይ እንግዲህ ምን ማድረግ እንዳለብን ያው ገንዘብ ያስፈልጋል ወፈንድ ሚሊዮን ይችላል በተለያየ መንገድ እናንተን የገንዘብ አስተዋጽኦ ስለሚጠይቅ ያው ሎየር ስለሚያስፈልግ ማለት ነው ኮሚኒኬት የምናደርጋችሁ መሆኑን በቅድሚያ ልነግራችሁ እወዳለሁ ሌላ ያደረገው ምንድነው ስለ አባይን በተመለከተ ነው ያው እንደምታውቁት ምንጩ እንግዲህ ያባይ አስተውላችሁ ከሆነ ይሄ ችግር የተፈጠረው ያባይ ሙሌት ይጀመራል በሚባልበት ጊዜ ነው እና አንድ ጋዜጠኛ ይመስለኛል ከትግራይ አካባቢ ይሄን ያባይ በብዙ ሚዲያ ስለአባይ ወራ ነበር ስለሙሌቱ ሰው መሳተፍ እንዳለበት በጣም ሰው ሞቲቬትድ ሆኖ ነበር እና ይሄ ጋዜጠኛ ስሙን በትክክል አሁን አላስታውሰው ምንድነው ያለው ያባይ ወቅታዊ ጥሪ የሚያስቀይስ አንድ ነገር በዚህ ሳምንት ይከናወናል ከፈለጋችሁ ተወራረዱ ብሎ ነበር አይታችሁ ይሆናል ፌስቡክ ላይ እና ይሄም ችግር የተፈጠረው በአጫሉ የተገደለው በዛ ሳምንት ውስጥ ነው ስለዚህ ዋናው እንግዲህ መንስኤው የሚመስለን ከአባይ ጀርባ ችግር አለ ማለት ነው ስለዚህ እኛ ማድረግ ያለብን አባይንም ግንባታ የግድቡን ግንባታ በተቀመጠለት እቅድና ቀን እንዲፈጸም የበኩላችንን እናደርጋለን